كاير تباي تلاواج نتنا لوت غار تيايزو درق غورف وقتون يالتبك زنابنا يماريت منشاراتت كستاتوج يالمن تكرت إيسابو جنالوم يهيتيوبيا ميتيورولوجي انستيتوت دقمو إيان داندو وقت كمقباتو بفيت ياللفون وقت أير تباي بما غمغمنا بما تنباي با إكونومينا بما برا إنكسك آسيوش لي ياساد دراوننا لياساد دريميش لون تسانو بتبالكت يأير تباي تنباي ستان با انستيتوتو የደቡብ ክልል ሜቴዎሮሎጂ አገልግሎት ማይከል ለሶስት ክልሎች የአየር ጠባይ ትንበያ መረጃ አገልግሎቶችን ተደራሽ ያደረገ ይገኛል። የደቡብ፣ የሲዳማ፣ የደቡብ ምዕራብና አራት የኦሮሚያ ዞኖች ላይ የሜትሮሎጂ መረጃዎችን በመሰብሰብ በግዘል ዩነትና በቦታ ለዩነት ያለውን የትንበያ መረጃ እንሰጣለን። ያጭር፣ የመካከለኛና የረጅም ጊዜ ትንበያ በመባል ሚከፋፈል ለትንበያ አይነቶች አሉ። ለምሳሌ ድርቅ፣ ጎርፍ እነዚህ ደቡብ አካባቢ በአብዛኛው የሚከሰቱ ክስተቶች የሜትሮሎጂ ክስተቶች ናቸው። ትንበያን በመጠቀም ምድርሰውን ተጽዕኖ ለመቀነስ የሚያስችሉ ነታዎችን ይፈጥራል መረጃ ተደራሽ ሲሆን። የበልግ ወቅት ለደቡብና ለደቡብ ምስራቅ ኢትዮጵያ ዋነኛ የዝናብ ወቅት ሲሆን ክረምት ደግሞ ለአብዛኞቹ የሀገሪቱ ክፍሎች ዋነኛ የዝናብ ወቅት መሆኑን የማይከሉ መረጃ አመላክታል። ብዙ ዝናብና ተከታታይ በሚሆንበት ጊዜ አደጋ የሚያስከትሉበት ሁኔታዎች አሉ። በአብዛኛው ደቡብ አካባቢ የሚከሰተው ደራሽ አካባቢ የሚከሰተው ጎርፍ እዛ አካባቢ ዘነበ ሳይሆን ላይኛው ጋሞ ዳውሮ አካባቢ ዘነበው ወላይታ አካባቢ ዘነበው በጎርፍ መልክ ሲሄድ አደጋ ሊያስከትል ይችላል። ስለዚህ መረጃው ላይ ተንተርስሶ የጎርፍ አደጋና የድርቅ አደጋ ለመከላከል የሚያስችሉ ቅድመ ዝግጅት ማድረግ ያስፈልጋል። ፍተት ያለ በየማስበው በመረጃዎቻችን መረዳቱ ላይ መተርጎሙ ላይ እንደዚሁም ለመረጃዎች ምላሽ ከመስጠት ጋር ተያይዞ አንዳንድ ክፍተቶች ሊኖሩ ይችላሉ። ከደመና የሚገኘው የዝናብ መጠን ከተለያዩ የመረጃ ምንጮች ተሰብስቦ በሜቴዎሮሎጂ ከተገመገመ በኋላ የትንበያ ውጤት ይፋ ይደረጋል። የተለያዩ 99 አይነት የደመና አይነቶች አሉ። እነሱ በሶስት ይከፈላሉ ማለት ነው። ሃይ ክላውድ የምንላቸው አሉ። የሚድል ክላውድ አለ። እዚጋ ደግሞ የምታዩት ሎ ክላውድ ነው ማለት ነው። አብዛኛው ጊዜ ዝናብ የምናገኘው እነዚህ ሎ ክላውድ ከሚባሉት ከኮሙለስ ኮሙለኒምበስ የሚባሉት የደመና አይነቶች ዴቨሎፕ ካደረጉ ባንድ አካባቢ ላይ ዝናብ እናገኛለን ማለት ነው። እና እነዚህን ዝናብ ደግሞ የምንለካው የተለያዩ ጣቢያዎች አሉ። ለምሳሌ በሶስቱ ክልል ላይ 172 የሜትሮሎጂ ጣቢያዎች አሉ። መረጃዎች ከሳተላይት ይሰበሰባል፣ ከመርከብ ላይ ይሰበሰባል፣ ከአየርክራፍት ይሰበሰባል። የተሰበሰቡ መረጃዎች ኮምፒውተር ላይ አናላይሲስ ተደርገው አውትፑት ያወጣሉ ማለት ነው። የደቡብ ክልል ሜቴዎሮሎጂ አገልግሎት መረጃ እንደሚጠቁመው ከሆነ ከሶስቱ ክልሎች መካከል የደቡብ ብሔር ብሔረሰቦች ክልል ውስጥ ያሉ አካባቢዎች በአመት ሁለት ጊዜ ዝናብ ያገኛሉ። ይሄ አሁን ለምሳሌ የሳውዝ ኦማ አካባቢ ምን ይባላል? ሁለት ጊዜ ዝናብ የሚያገኙ ነው። የበልግ አብዛኛው ጊዜ ያገኛሉ። ከዛ በክረምት ጊዜ ደግሞ ትንሽ ያገኛሉ። ደቡብ የደቡብ ብሔር ብሔረሰቦች አካባቢ አርባ ምንጭ፣ ሳውላ፣ ወደ ኮንሶ አካባቢ ያሉት ሁለት ጊዜ የዝናብ ወቅት ያላቸው አካባቢ ነው። በመጠንም ደግሞ አነስ ያለ የዝናብ የሚያገኙ አካባቢዎች ናቸው የሚያሳየው። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አካባቢዎች ደግሞ በአመት አንድ ጊዜ ዝናብ የሚያገኙ ሲሆን የሲዳማ ክልል አካባቢዎች በአመት ሁለት ጊዜ ዝናብ እንደሚያገኙ በማዕከሉ የትንበያ ቅድመ ማስጠንቀቂያ ኃላፊ አቶ ሙሴ ትእዛዙ ይናገራሉ። ደቡብ ምዕራብ ላይ ስንመጣ ግን አንድ ጊዜ ነው ማለት ነው ዝናብ የሚያገኙ። ከምን እዚህ ጋር ከማርች ጀምሮ እስከ ኦክቶበር ድረስ ዝናብ ያለው ነው ማለት ነው። አንድ ጊዜ የዝናብ ወቅት አላቸው። የዝናብ መጠናቸውም ከፍተኛ ነው ማለት ነው። በክረምት ጊዜ ይሄ የደቡብ ምዕራብ ኢትዮጵያ አካባቢ ከፍተኛ ዝናብ የምንጠብቅበት ነው ማለት ነው። እና እንደዚህ የተወሰነ ሲዳማን ይዞ ወርፍ የሚያጠቃቸው እነዚህ ሎካቢያ ምናምን አካባቢ ውሃ የመሙላት ሁኔታ የሚታይበት አለ። እነዛም አካባቢ እንደዚሁ ጥንቃቄ የሚደረግባቸው አካባቢዎች ናቸው ማለት ነው። በመጪው ክረምት ወቅት ሶስቱም ክልሎች መደበኛ ዝናብ ያገኛሉ የሚል ትንባያም ተሰጥቷል። በተለይ ህንድ ውቅያኖስ ላይ ሞቃታማ አካባቢ ሲሆን ዝናብ የማግኘት እድላችን ጥሩ ይሆናል የሚል ነው። እንደዚሁም በዚህ ዓመትና በዚህ ክረምት ላይ አብዛኛውን ጊዜ የደቡብ ምዕራብ ኢትዮጵያ ህዝቦች መደበኛና ከመደበኛ በላይ የሆነ ዝናብ ሲያገኙ፣ አብዛኛው የሲዳማ ክልልና የደቡብ ብሔር ብሔረሰቦች ክልሎች ላይ
መደበኛው ጋር የተቀራረበ የዝናብ መጠን እንደሚያገኙ ትንቢያ ተሰጥቷል።